E aí ሰላም ጤና ይስጥልን የተከበራቸው አድማች ተመልካቾቻችን አሁን የደረሱን አዳዲስ መረጃዎች አሉ ከመረጃዎቻችን መካከል ሰሞኑን የህወሀት ኃይሎች ጦርነቱ አለቀ በሚል በተደጋጋሚ የሚገልጹበት ምክንያት ታውቋል ተብሏል ነገሩ ወዲህ ነው ሲሉ ዲያቆን ዳንኤል ክብረት ሚስጢራዊ ያሉትን የመንግስት ተግባር ይፋ አድርገዋል ለመሆኑ በዲያቆን ዳንኤል ክብረት ሚስጢራዊ የተባለውና ህወሀቶች ጦርነቱ አልቋል እንዲሉ ያደረጋቸው የመንግስት ተግባር ምን ይሆን ይጠብቁን ሁለቱ የሱዳን ጄኔራሎች መቃ አቃር ውስጥ መግባታቸው ተሰምቷል አዲስ ለዓላዊ ሽግግር ምክር ቤት ያቋቋሙትና ራሳቸውን መሪ አድርገው የሾሙት ሌተናል ጀኔራል አልቡርሃን ለጀኔራል መሐመድ ሀምዳን የሰጧቸው ሽመት ቅሬታ ማስነሳቱ ተሰምቷል ጀኔራል ሀምዳንም በግልጽ ተቃውሟቸውን አሰምተዋል ዝርዝራለን አራት ኢንች ስድስት እንዳይኖች ና በጭራቸው ሙሉ ገዳይ መርዝ የተሸከሙ ተናዳፊ ግንጦች አረብ ሌሊት ብቻ 53 ሰዎችን ነድፈዋል የሚል ዜና ከግብፅ ተሰምቷል ከግንጥ በተጨማሪም ግብፅ ሌላ ተፈጥሮ ያደጋን ማስተናገዷ ተሰምቷል ተጨማሪ አለን እነዚህንና ሌሎች ጉዳዮችን አካተን የሰዓቱን መረጃዎች ይዘንላችሁ ቀርብናል አብራችሁን ቆዩ ክብራትና ክብራን የኢትዮ ታይምስ ተከታታዮቻችን መሰልና አዳዲስ መረጃዎችን በምንጭንበት ጊዜ በቶሎ ለማግኘት ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉ የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሶስት የአፍሪካ ሀገራትን ለመጎብኘት ዛሬ ከዋሽንግተን ተነስተዋል የአሜሪካ ውጭ ጉዳይ ሚኒስትር እስከ መጪው ቅዳሜ በሚቆየው የአፍሪካ ጉዟቸው አሜሪካኖች የዩናይትድ ስቴትስ የቅርብ ወዳጆችና የሰላምና የዲሞክራሲ አብነቶች የሚሏቸውን ኬንያን ናይጄሪያንና ሴኔጋልን ይጎበኛሉ ብሊንከን እንደ ውጭ ጉዳይ ሚኒስትር ከሰሃራ በስተደቡብ የሚገኙ የአፍሪካ ሀገራትን ሲጎበኙ ያሆኑ የመጀመሪያቸው ነው ተብሏል የዩናይትድ ስቴትስ ዲፕሎማቶችና የፖለቲካ ተንታኞች እንደሚሉት ብሊንከን በየደረሱበት በሚያደርጉት ውይይት የአፍሪካ ገበያ ለመቆጣጠር ሀገራቸው ከቻይና ጋር በገጠመችው ሽሚያ ጠንካራ ጫና ለማሳረፍ በፕሬዚዳንት ዶናልድ ትራምፕ ዘመን ተበላሸ የተባለውን የዩናይትድ ስቴትስን ገጽታ ለመለወጥ ከሁሉም በላይ የኢትዮጵያና ና የሱዳንን ቀውሶች ለማስወገድ ዩናይትድ ስቴትስ የምታደርገውን ጥረት ለማጠናከር ይሞክራሉ የኢትዮጵያ መንግስትና የትግራይ ህዝብ ነጻውጭ ግንባር ወይንም በትግርኛው ምህፃር ቃል ህወሀት የገጠሙትን ጦርነት እንዲያቆሙ ዩናይትድ ስቴትስ በቀጥታም ሆነ በተዘዋሪ ደረገችው ዲፕሎማሲያዊ ጥረትና ጫና እስካሁን ለፍሬ አልበቃም የሱዳንን ፖለቲካዊ ቀውስ ለማስወገድም የዩናይትድ ስቴትስ በተናጠልም ከአረቦችና ከሌሎች ምዕራባውያን ሀገራት ጋር መሆና ያደረገችው ሙከራ ለውጤት አልበቃም ታዛቢዎች እንዳሉት ብሊንከን በተለይ ከኬንያ ባለስልጣናት ጋር በሚያደርጉት ውይይት ለኢትዮጵያና ለሱዳን ቀውሶች ልዩ ትኩረት ይሰጣሉ ኬንያ ለሁለት ዓመት የሚዘልቀው የጸጥታው ጥበቃ ምክር ቤት አባል ናት የኬንያው ፕሬዝዳንት ሆኑ ኬንያታ ባለፈው ቅዳሜ አዲስ አበባ መጎብኘታቸው ይታወ ¡Gracias! በጭሮ ከተማ የሰባት ዓመት ሕፃን ልጅ ላይ የአስገድዶ መድፈርን የፈጸመው ግለሰብ በስራት ተገጣ ተከሳሽ መሐመድ ኑሩ በጭሮ ከተማ ቀበሌ 02 ተብሎ በሚታወቀው አካባቢ ሰኔ 1 ቀን 2013 ዓ ምት በግምቱ ከሌሊቱ 10 ሰዓት አካባቢ የሰባት ዓመት ሕፃን በማባበል አስገድዶ በመድፈር ወንጀል በስራት ተገጥቷል ተከሳሽ ዘወተር ጫት ከሚቅምበት ቤት ደክሞኛል አረፍ ልበል በሚል ምክንያት የቤቱን ባለቤት የሆነችውን ወይዘሮ ቀመሪያን በማስፈቀድ ወደ መኖሪያ ቤት የጓሮ ክፍል ከገባ በኋላ የወይዘሮ ቀመሪያ ሴት ልጅ የሆነችውን የሰባት ዓመት ሕፃን በማባበል አስገድዶ ደፍሯል ተከሳሹ ድርጊቱን ከፈጸም በኋላ ከአካባቢው በፍጥነት ተሰውሮ ነበር ጉዳዩ የደረሰው ፖሊስም ባደረገው ክትትል ተከሳሹን በህብረተሰቡ ጥቆማ በቁጥጥር ስር በመዋል ለፍርድ አቅርቧል ጉዳዩን የተመለከተው የጭሮ ወረዳ ፍርድ ቤትም ሰነዱ መርምሮ በቀረበለት የሐኪም ማስረጃ ና የሰው ምስክር ተከሳሹን ጥፋተኛ በማለት በ15 ዓመት ጽኑ ስርዓት እንዲቀጣ ወስኗል ሲሉ የጭሮ ከተማ ፖሊስ አዛዥ ኢንስፔክተር ር ሚካኤል ዳኜ መናገራቸውን በስራት ራዲዮ ዘግቧል በደብረ ብርሃን ከተማ ተፈናቅለው ለሚገኙ ዜጎች የሚደረገው ድጋፍ ከመንግስት ጋር ባለመናበብ የተነሳ የሀብት ብክነትን እያስከተለ መሆኑ ተገለጸ በደብረ ብርሃን ከተማ በስድስት መጠለያ ጣቢያዎች 8955 ተፈናቃዮች የሚገኙ ሲሆን በህብረተሰቡ ውስጥ ተጠልለው ያሉትን ጨምሮ 218955 ጎጆዎች መኖራቸውን በኢፌድሪ አደጋ ስጋት ስራ አመራር ኮሚሽን የኮሚኒኬሽን ዳይሬክተር አቶ አበበ ዘውድ የነገሩኝ ሲል በስርዓት ራዲዮ ዘግቧል ተፈናቃዮቹ በአምስት ትምህርት ቤቶች ና በሌሎች ስፍራዎች ተጠልለው ድጋፍ እየተደረገላቸው ሲሆን እስካሁን ከከተማ መስተዳድሩ ጥያቄ ሳይቀርብ በፊት 300 ኩንታል ዱቄት 200 ኩንታል ሩዝ 400 ኩንታል ብስኩት ተልኳል መንግስት 7 በመቶ የሚሆነውን እርዳታ እየሸፈነ የሚገኝ ሲሆን ህብረተሰቡ ደግሞ ቀሪውን ድጋፍ እያደረገ መሆኑን አቶ አበባ አንስተዋል ሆኖም ህብረተሰቡ ድጋፍ አሰባስቦ ሲልክ መናበብ ባለመኖሩ ምክንያት የሀብት ብክነት እያጋጠመ ነው ሲሉም አክለው ገልጸዋል በዚህም ህብረተሰቡ ድጋፍ ማድረግ ሲፈልግ በኮሚሽኑ በተቋቋመው ኮማንድ ፖስት በኩል ድጋፉን ማድረግ ይገባል ያሉ ሲሆን ከመንግስት ጋር ተናቦ መስራቱ የተፈናቃዮች ቁጥር እየጨምረ በመሆኑ የድጋፍ አቅርቦቱ እንዲዳረስ ለማድረግ ያስችላል ያሉት እንዲህ አይነቱ ክፍተት ያጋጠመ ያለው በደብረ ብርሃን ከተማን ብቻ ሳይሆን በሌሎች ክልል ከተሞችም እንደመሆኑ የሚላኩ እርዳታዎችም በመንግስት በኩል መሆንን አለባቸው ሲሉ አቶ ደበበ መናገራቸው ተዘግቧል ከደቡብ ክልል የተውጣጡ የቀድሞ የሰራዊት አባላት በግንባር መከላከያ ሰራዊትን ተቀላቀሉ ተብሏል ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ከተለያዩ ዞኖችና አካባቢዎች የተውጣጡ የቀድሞ ሰራዊት አባላት ተመላሽ የሰራዊት አባላትና ሚሊሻዎች በዛሬ ዕለት በግንባር መከላከያ ሰራዊትን ተቀላቅለዋል አባላቱ ሀገር ሳትኖር እንቅልፍ የለም መተኛት የማይታሰብም ማለታቸውን ፋና ዘግቧል አባላቱ ህወሀትና ተላላኪዎቹ በተለያዩ አካባቢዎች የፈጸሟቸውን እንዲሁም እየፈጸሟቸው ያሉትን ኢሰብዊ ድርጊቶች አውግዘዋል በሽብርተኝነት የተፈረጀውን ቡድንና ወራሪውን ህወሀትን የህይወት መስዋዕትነት ከፍሎ ለመቅበር መከላከያ ሰራዊትን በግንባር መቀላቀላቸውን ነው የተናገሩት የክልሉ የሰላምና ጸጥታ ቢሮ የሚሊሽያ ስምሪት ዳይሬክተር አቶ መረዲዳ በበኩላቸው የቀድሞ የሰራዊት አባላት የሀገርን ጥሪ ተቀብለው በሙሉ ፈቃደኝነት ወደ ግንባር መግባታቸውን አንስተዋል የሰራዊት አባላቱ ከምንጊዜውም በላይ ህወሀትና ጋላቢዎቹን ከኢትዮጵያ ለማጥፋት ቁርጠኛ መሆናቸውንም ገልጸዋል ተብሏል አቃቤ ህግ ይመጣሉ ያላቸው ምስክር አሞኛል ስላሉ መገኘት አይችሉም ብሏል ተባለ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ጉዳዮች ወንጀል ችሎት በእነስ ነጋ የክስ መዝገብ የአቃቤ ህግ አራተኛ ምስክር የሆኑት ፍጹም ተሰማ ቀርበው መመስከር እንዳልቻሉ ተገልጿል አቃቤ ህግ እንደገለጸው የአቃቤ ህግ ምስክር የሆኑት ግለሰብ ትላንት በዋሎ ችሎት በኮሮና በሽታ ታመው እንደነበረ አሁን ግን የተሻላቸው ስለሆነ በዛሬው ቀጠሮ መጥተው ምስክርነታቸው እንዲሰጡ ይደረጋል በማለት ለፍርድ ቤቱ የማረጋገ ማስታወቂያ መስጠቱ የሚታወስ ነው ይሁን እንጂ ዛሬ በዋሎ ችሎት አቃቢ ህግ ምስክሩን አቅርቦ ማኝነታቸውን ያሰጣል ተብሎ የተጠበቀ ቢሆንም ለምስክሩ ደውዬ አሞኝ ሆስፒታል ሄጅ ያለው ለመምጣት አልቻልኩም ብሎኛል በዚህ ምክንያት ምስክሩን ማቅረብ አልቻልኩም የሌሎች ምስክርነት እየተሰማ በተለዋጭ ቀጠሮ እንዲቀርቡ ይደረጋል በማለት ለፍርድ ቤቱ ምላሽ መስጠቱን ባልደራ ስለ ዲሞክራሲ ፓርቲ በይፋዊ የፌስቡክ ገጹ ላይ አስነብቧል የአቃቤ ህግን ምላሽ ተከትሎ የተከሳሽ ጠበቆች ከሆኑት ውስጥ ጠበቃ ቤተ ማርያም አለማየው በአቃቢ ህግ በኩል የቀረበውን ሀሳብ በጽኑ የምንቃወመው ተቀባይነት የለውም ማለታቸው ተገልጿል ምስክሩ የኮሮና በሽታ ተይዘው እንደነበር ሆኖም ግን አሁን ላይ የተሻላቸው ስለሆነ ቀርበው መመስከር ይችላሉ በማለት አቃቤ ህግ በትላንትና ሁለት በፍርድ ቤቱ አረጋግጧል ዛሬ ደግሞ አቃቤ ህግ ምስክሩን ማቅረብ አልቻለም የኮሮና በሽተኛ ስለመሆናቸው የቀረበም ማስረጃ የለም አቃቤ ህግ ያቀረበው ምክንያት በቂ ባለመሆኑ ፍርድ ቤቱ ጉዳዩን በአግባቡ መርምሮ ትእዛዝ ይስጥልም ብለው አልጠበቀውም ጠበቀው አክለውም በተደጋጋሚ ምክንያቶች ተአማኒነት የሌላ ባላቸው ምክንያቶች በመዘርዘር ፍርድ እያጓተቱ ነው በተጨማሪም በወንጀለኛ መግጫ ስነ ስርዓት ህጉ ዘጠና 94 መሰረት ያለበቂ ምክንያት ቀጠሮ ማራዘም ስለማይቻል ፍርድ ቤቱ ጥያቄውን ውድቅ አድርጎ ምስክሩ እንዲታለፍ እንጠይቃለን በማለት ለአቃቢ ህግ ምላሽ ሰጥተዋል ሌላኛው የተከሳሾች ጠበቃ የሆኑት ሄኖካ ክልሉ በበኩላቸው አቃቢ ህግ በተደጋጋሚ ጊዜ መግዣ እያደረገ የሚያቀርበው ምክንያት በአግባቡ መመርመር አለበት ምስክሩን በአንድ ስልክ ጥሪ ወይንም ዶል ብቻ ግሬያቸው መቅረብ እንደማይችሉ ነግረውኛል ከማለት ባሻል ሲሻገር እስካሁን ድረስ ምስክሩ የኮሮና በሽተኛ ስለመሆናቸው ምንም አይነት ማስረጃ መቅረብ አልተቻለም በተደጋጋሚ አቃቢ ህግ እያቀረበ ያለው ጊዜ መግዣ ተለዋጭ ቀጠሮ ነው ሲሉ ተቃውመዋል ይህ ችሎት እንደሚያስታውሰው አሉ ጠበቃ የኖክ ይህ ችሎት እንደሚያስታውሰው አቶ እስክንድር በእስር ቤት ድብደባ በተፈጸመባቸው ማገዝት ጠዋት በዋለው ችሎት በህመም ምክንያት ፍርድ ቤት መቅረብ ባልቻሉበት ወቅት አቃቢ ህግ ከሰዓት ቀርበው ችሎት መቀጠል አለበት በማለት ጥያቄ አቅርቦ ነበር አቶ እስክንድር በእንደዚያ ሁኔታ ውስጥ ሆነው ችሎት እንዲቀጥል ተጠየቀ ከበሽታው አገግመዋል የተባሉትን እንዴት ማቅረብ አልቻሉም ሲሉ ጠበቃው ጠይቀዋል የአቃቤ ህግ ምስክር የእውነት አሟቸው ከሆነ እግዚአብሔር ይማራቸው በማለትም ጭምር ፍርድ ቤቱ አቃቤ ህግ ምስክሩን አቅርቦ እንዲያስመሰክር በቂ ጊዜ ሰጥቷል ሆኖም ግን አቃቤ ህግ የተሰጠውን ሰፊ ጊዜ መጠቀም ባለመቻሉ የአቃቤ ህግ አራተኛ ምስክር ይታለፉና የሌሎች ምስክርነት መሰማት እንዲቀጥል ፍርድ ቤቱ ትእዛዝ ይስጥልም በማለት ጠበቃ ሄኖካክሊዱ ለፍርድ ቤቱ ጥያቄ አቅርበዋል ከጠብቆች በተጨማሪ ሁለተኛ ተከሳሽ የሆኑት ቴዎድሮስን ቸኮል በጠበቃ ሄኖክ የተነገረ ሁሉ ትክክል ነው ይመዝገብልን ብለዋል አቶ እስክንድር እግራቸው ላይ ጉዳት ደርሱባቸው በህመም እየተመላለሱ ነው የተከበረው ፍርድ ቤት እኔ የኩላሌትና የአይን ታማሚ ነኝ ህመሜን ችዬ እንደሚታየው መድኃኒት ተሸክሜን የምመጣው ይህ ሁሉ የተፋጠነ ፍትህ ለማግኘት ነው ይህን ስናገር በከፍተኛ ሀዘን ውስጥ ሆኝ ነው ብለዋል አቶ ስንታየ ቸኮል ለምን እንዲህ ያለው አሳዛኝ ነገር በእኛ ላይ ይደረጋል ሲሉም ጥያቄ አንስተዋል አቃቤ ህግ ሆነ ብሎ እያስተጓጉለ ስለመሆኑ እንዴት ስለኛ አይሳ አልሰማውም በማለት ጥያቄን አክለዋል ፍርድ ቤቱ ይህንን አይቶ መፍትሄ እንዲሰጣቸውም ጠይቀዋል ፍርድ ቤቱም የግራቀኙን ክርክር ከሰማ በኋላ የአቃቢ ህግ አራተኛ ምስክር የሆኑት ፍጹም ተሰማ የፍርድ ቤት መጥሪያ በአቃቤ ህግና በፖሊስ በኩል እንዲደርሳቸውና ከተቀሩት ሁለቱ የአቃቢ ህግ ምስክሮች ጋር ህዳር 9 ቀን 2014 ዓ ም ቀርበው ምስክርነታቸው እንዲሰጡ አዟል ብሏል ባልደራስ በይፋዊ የፌስቡክ ገጹ ላይ በተጨማሪም ዛሬ ውሳኔ ይሰጥበታል ተብሎ ሲጠበቅ የነበረው የ12ቱ የአቃቢ ህግ ምስክሮች ስም ዝርዝር ይቅረብ ወይን ነጻ ይቅረብ የሚ ክርክር ጉዳይ ከሶስቱ ምስክሮች ከምስክር አሰማም ሂደቱ ጋር አብሮ ውሳኔ እንደሚሰጥ ፍርድ ቤቱ ገልጿል የአራተኛ ተከሳሽ ወይዘሪት አስካል ደምሴ በርቀት የሚገኙትን እናታቸውን በስልክ ለማግኘት ለጠየቁት ጥያቄ ፍርድ ቤቱ በሳምንት አንድ ቀን ለ ደቂቃ እናታቸውን በስልክ እንዲያገኙ ሲል ትእዛዝ ሰጥቷል ተብሏል የኢትዮጵያ መንግስት ሚስጥራዊ አቅሙ ጨምሯል በሰራዊታችንም ልንኮራ ይገባል ብለዋል ዲያቆን ዳንኤል ክብረት የህዝብ ተወካዮች ምክር ቤት አባሉ ሙሀዘ ጥበባት ዲያቆን ዳንኤል ክብረት በፌስቡክ ገጻቸው ላይ የኢትዮጵያ መንግስት ሚስጥራዊ አቅም ጨምሯል ሲሉ አስፍረዋል ሰሞኑን የጠላት ኃይል ጦርነቱ አለቀው የሚለው ዘፈኑ የመንግስት ልብ ሚስጥራዊ እየሆነ መምጣቱን ያሳያል ነው ያሉት ዲያቆን ዳንኤል የኢትዮጵያን ጦር ኃይል እም ኃይል ውስተ ኃይል የሚምዘገዘግ የለም በሰራዊትህ ኮራም ሲሉ ዲያቆን ዳንኤል ክብረት በማኅበራዊ በማህበራዊ ገጻቸው ላይ አስፍረዋል አምሳ ሁለት የህወት ቡድን ተጠርጣሪዎች በአርሲ ነገሌ ከተማ በቁጥጥር ስሩ አሉ ተብሏል በኦሮሚያ ክልላዊ መንግስት ምዕራብ አርሲ ዞን አርሲ ነገሌ ከተማ በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የህወት ቡድን ሀምሳ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል የአርሲ ነገሌ ከተማ አስተዳደር ፖሊስ ጣቢያ ምክትል ኃላፊ ሳጂን ኦላና ገመቹ እንደገለጹት ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት በጸጥታ ኃይሎች በተደረገ ፍተሻ ነው ተጠርጣሪዎቹ የቀድሞ የመከላከያ ሰራዊት አልባሳት ኤስኬስ የጦር መሳሪያ የተለያዩ ፓስፖርት ፓስፖርቶች የባንክ ደብተሮች የባንክ ቼክ የተለያዩ ሞባይሎችና ላፕቶፖች የተለያዩ መታወቂያ ወረቀቶች መንጃ ቃዶችና ከተለያዩ የጽሑፍ መረጃዎች ጋር በቁጥጥር ስር ውለዋል ሲል የአርሲነጌሌ ከተማ ኮሚኒኬሽን አስታውቋል በግብፅ የጣለውን ከባድ ዝናብ ተከትሎ በተፈጠረ የጎርፍ ማበል በሀገሪቷ ደቡባዊ አቅጣጫ ትልቋ ከተማ የሆነችውን አስዋን አካባቢ ያሉ መኖሪያ ቤቶች በጎርፍ ወድመዋል ተባለ በዚሁ ጎርፍ አማካኝነት ከበረሃ ጉድጓዶች መውጣታቸው የተነገረላቸውና መርዛማና ገዳይ ናቸው የተባሉ ጊንጦች ከጎርፍ አደጋው ወደ ተረፉ መኖሪያ ቤቶች በመግባት ሰዎችን ተናድፈዋል አራት ኢንች ስድስት ጥንዳይኖች እና በጭራዎቻቸው ሙሉ ገዳይ መርዝ የተሸከሙ ተናዳፊ ጊንጦች አርብ ሌሊት ብቻ አምስት መቶ ሰዎችን ሰዎችን መንደፋቸውን የአካባቢው ባለስልጣናት አረጋግጠዋል በአካባቢው የሚገኙ ሆስፒታሎችም በጊንጥ በተነደፉ ሰዎች መጨናነቁን የገለጸው የኒውዮርክ ታይምስ ዘገባ የጤና ባለሙያዎችም በማህበራዊ ሚዲያዎች ሳይቀር የጥንቃቄ መልእክትና የህክምና አማራጮችን እያስተላለፉ መሆናቸውን ገልጿል በጊንጥ የተነደፉት ሰዎች ቁጥር ሊያሻቅብ እንደሚችል የተገመተ ሲሆን የህክምና ተቋማትም የመድኃኒትና መሰል አቅርቦቶችን ለማሳደግ ርብርብ በማድረግ ላይ መሆናቸው ተገልጿል የሱዳን ፈጥኖ ደራሽ ኃይሎች መሪው ጄኔራል መሐመድ ሀምዳን ዳጋሎ በአልቡርሃን የተሰጣቸውን አዲስ ኃላፊነት አልቀበልም ማለታቸው ተሰማ አልቡርሃን 15 አባላት ያቀፈ አዲስ የሉዓላዊ የሽግግር ምክር ቤት ማቋቋማቸውን ተከትሎና ራሳቸውን መሪ አድርገው በመሾማቸው ቅር የተሰኙት ጄኔራሉ አዲሱ የምክር ቤት ምክትል መሪነት ስልጣንን አልቀበልም ማለታቸው ተሰምቷል ይህንኑ ሹመት ተከትሎ ምክትሉ ሀምዳን ዳጋሎ ከሁለት ዓመት በፊት በቀድሞ ፕሬዚዳንት አልበሽር አገዛዝ ቁጥጥር ስር የነበሩ የተለያዩ ጥሪቶችን የሚያስመልሰውን ኮሚቴ እንዲመሩ ኃላፊነት ተሰጥቷቸው እንደነበረና ያንንም እንዳማይቀበሉት መናገራቸውን የሀገሪቱ የዜናው ወኪል ሱና ዘግቧል መሐመድ ሀምዳን ዳጋሎ ወይንም ሄሜቲ የመምራት ኃላፊነቱን አልቀበሉም ያሉት ኮሚቴ ሌተናንት ጀነራል አብዱልፈታል ቡርሃን መፈንቅ ለመንግስት አድርገው የሀገሪቱን የሲቪል አስተዳደር በመበተን በመላው ሱዳን የአስቸኳይ ጊዜ አዋጅ ሲያውጁ ካገዷቸው መካከል እንደሆነም ተገልጿል ጨፋሮቢት አካባቢ በ15 ሳቢ የተጫነ የህወሀት ቡድን በአየር ኃይል ድብደባ ትፈጽሙበት አልተባለም። ጨፋሮቢት ሩቢት በ15 ሳቢ የተጫነ የትግራይ ወራሪ ቡድን በአየር ኃይል በተወሰደበት እርምጃ መደምሰሱ ተገልጿል ከአጣዬ ወደ ምዕራብ አቅጣጫ በርግቢ ጋድሎ ሜዳ አላለ በምስራቅ አደሌላ ወደ ተባሉ አካባቢዎች የተበተነው ደግሞ በመከላከያ ኃይሉ በጅሩ መንዝና ራሳ ጀግኖች እየተለቀመ ነው ተብሏል